ደህና ናችሁ ወይ? ልዩ ነኝ። እንኳን በድጋሚ በሰላም መጣችሁ። ለዚህ ዩቲዩብ ቻናል አዲስ ሆናችሁ እንኳን በሰላም መጣችሁ። እንግዲህ ላይክ ኤንድ ሰብስክራይብ አድርጉ። ሰብስክራይብ ላላረጋችሁ ደግሞ በጣም አመሰግናለሁ። በዛሬ ቪዲዮ ይዤ ቀረብኩላችሁ ቢዝነስ ከመጀመራችን በፊት እናደርጋቸው 7 ስህተቶችን ነው። እነዚህን 7 ስህተቶች ለማስወገድ አንድ ባንድ እናያለን። ሁሉ ነገር ወደ ዲጂታል እየሆነ ነው እና በዚህ ወቅት ኦንላይን ቢዝነስ ለመጀመር በጣም መነሳሳት ያስፈልጋል። ምክንያቱም የታወቀ ነው ኦንላይን ቢዝነስ አድቫንቴጁ ኦቪየስ ነው። ከቤታችን ሆነን መስራት እንችላለን። ከማንኛውም ቦታ ከፈለግንበት ቦታ ሆነን መስራት እንችላለን ነው። በማንኛውም ታይም የራሳችን ስኬጁል ነው። እንደዚህ ስሩ አትስሩ የሚለን ቦስ የለም። መስራት ስንፈልግ እንሰራለን። መስራት ሳንፈልግ አውቶሜቲክ ካረግነው ቢዝነሳችንን እኛ በማንሰራበት ሰዓት ራሱ የነው እርን የምናደርግበት ሁኔታዎችን ማመቻቸት ይቻላል እና ኦንላይን ቢዝነስ የመጀመር አሁን ለመጀመር በጣም ጥሩ ሰዓት ላይ ያለ ነው። ጀምሩ፣ ጊዜ ሳትሰጡ ለማለት ነው። ትንሽ ለማበረታታት ነው። ለነገሩ አሁን የምናገረው ቶፒክ ከሱ ጋር ይያዛል። ስለዚህ ወደዛ ልግባ። የመጀመሪያው ስህተት ማስወገድ አለብን ብዬ ያመንኩት ማንኛውም ሰው ኦንላይን ቢዝነስ ለመጀመር ሲያስብ ትክክለኛ ቢዝነስ ሞዴል አለመምረጥ ነው። ያ ማለት ምንድን ነው? ይህ ነው ጊዜያችንንም ገንዘባችንንም ኢነርጂያችንንም ማጥፋታችን ካልቀረ በስተቀር ሎንግ ተርም ሰክሰስ የሚሰጡ ቢዝነስ ሞዴሎችን መምረጥ አስፈላጊ ነው። ምክንያቱም እናንተ በማትሰሩበት ጊዜ ራሱ አውቶሜትድ ሆኖ አውቶሜትድ ማለት እናንተ ሳትሰሩ ራሱ አንድ ሴትአፕ ስላረጋችሁት ያ ነገር እየሰራላችሁ ነው ማለት ነው። በተኛችሁበት ራሱ እየሰራ ነው ማለት ነው እና የግዴታ ኮምፒውተር ላይ ቁጭ ብላችሁ መስራት አይጠበቅባችሁም። አንድ ሴትአፕ ሲስተሙን ሴትአፕ ካረጋችሁለት በኋላ ዴይሊ የምትወስዱት አክሽን አለ። የተወሰነ ካደረጋችሁ በኋላ የቀረውን ራሱ ሲስተሙ የሚሰራላችሁ አይነት ቢዝነስ ሞዴል መምረጥ አለባችሁ እና አንድ ሲስተም ሴልስ ፈነል የሚባል አለ። ሴልስ ፈነል ማለት አውቶማቲክሊ ከስተመራችሁን ፎሎ አፕ የሚያደርግላችሁ ነው፣ በኢሜይል ማለት ነው። እና እንደዛ አይነት ሲስተሞች አሉ፣ የተለያዩ ሲስተሞች። እነዛን አይነት ሲስተሞች አንዴ ካመቻቻችሁ በኋላ ኮምፒውተር ላይ ነው 8 ሰዓት 12 ሰዓት ወይ 24 ሰዓት መቀመጥ አይጠበቅባችሁም። ኤኒ ታይም የትም ቦታ ብትሄዱ ሲስተሙ ኦልሬዲ አውቶማቲክሊ ይሰራላችኋል። እንደዛ አይነት ቢዝነስ ሞዴል ነው መምረጥ ያለባችሁ ብዬ ነው የማስበው። ሁለተኛው ስህተት ነው ብዬ የማስበው ነገር በጣም ፕላን ማድረግ ነው። የሆነ ፐርፌክት ፕላን እንዲኖረን ማሰብ ነው። ያ ስህተት ነው ይመስለኛል፣ ያም ከኔም ጨምሮ ነው። ብዙዎቻችን ፐርፌክሽኒስት ነን። ብዙ ነገር ካስተካከልን በኋላ መጀመር እንፈልጋለን፣ ወይም ደግሞ ብዙ ብር እንዲኖረን እንፈልጋለን። የሆነ ምቹ ጊዜ እስኪፈጠር ድረስ የምንጠብቅበት ጊዜ አለና ግን ያ ስህተት ነው ብዬ ነው የማስበው። ምክንያቱም አንድ ሰው የሆነ ነገር መጀመር ከፈለገ አክት ካላረገ ጊዜው እየሄደ በሄደ ቁጥር እየተሰላቸ ወይም ሊተወው ይችላል፣ ወይ ወደ ሌላ ነገር ሀሳቡ ሊወስደው ይችላል። እና እንደዛ ብለን ካሰብን ብዙ ጊዜ ነው ፕሮካስቲኔት የማድረግ ወይም ደግሞ በሰዓቱ አለማድረግ ነገሮች ልማድ ይመጣብናል። እና እነዛን ነገሮች ባሰባችሁ ጊዜ እርግጠኛ በሆናችሁ ጊዜ ምን አይነት እርግጠኛ በሆናችሁ ሰዓት ምን አይነት ቢዝነስ ሞዴል ነው መስራት የምፈልገው የሚለውን ባወቃችሁ ሰዓት ወዲያው አክት አድርጉ። ምንም አይነት ፐርፌክት ፕላን የለም። አክት ከተደረገበት በኋላ ከገባንበት በኋላ ነው ሪል ኖሌጅ እና ኤክስፒሪየንስ የሚመጣው እና በኤክስፒሪየንስ ነው ደግሞ ብዙ ነገር የሚስተካከለው እና የሆነ ስህተት ቢፈጠር እንኳን ከዛ ስህተት መማር እንችላለን። ስለዚህ ያንን ሁሉ ነገር ከማሰብ ፐርፌክት የሆነ ኮንዲሽን ፐርፌክት የሆነ ሰዓት ወይም ደግሞ ካለንበት የተመቻቸ ነገር ውስጥ ላለመውጣት ምንፈልግ ከሆነ በጣም ለመጀመር ጊዜ ይወስድብናል ወይም ላንጀምር እንችላለን እና ያንን ፐርፌክት ታይም አጠብቆ ጀምሮ ነው የምለው። ምክንያቱም አክት ማድረግ ነው ዋናው፣ ማሰቡ ሳይሆን አክሽን ነው ዋናው የሚለው ነው። ወደ ሶስተኛው ስህተት ብዬ ያሰብኩት ስህተት እንኳን አይደለም ግን መደረግ ያለበት ነገር ነው ብዬ ያካተትኩት ነው። ኦንላይን ቢዝነስ ለመጀመር ስናስብ መጀመሪያ ዌብሳይት ሊኖረን ይገባል። ምክንያቱም ዌብሳይት በዚህ ሰዓት ከባድ አይደለም። ዌብሳይት መስራት ቀላል እንደሆነ በየአዱ አይተናል። ቢዝነስ መጀመር ስናስብ ጀምሮ ዌብሳይታችንን ብንጀምር ጥሩ ነው። ምክንያቱም ዌብሳይት እንደማንኛውም ቤት እንደማለት ነው። አንድ ቢዝነስ ሲጀመር ነው ልክ ቤት ተከራይተን ወይ ኦፊስ ተከራይተን እንደምንሰራ ሁላ ዌብሳይትም ልክ የኦንላይን ቢዝነስ ስንሰራ ዌብሳይትም እንደ ቤት እንደ አድራሻ ነው ማለት ነው። ምክንያቱም ሰው ትረስት እና ላይክ ሊያደርገን ወይም ደግሞ ሪሌሽንሽፕ ሊኖረን ወይም ደግሞ ለእኛ የሆነ ቫሊዩ ሊሰጠን ያን ሰው ሊያምነን የሚችለው ዌብሳይት ስናሳየው ወይ ዌብሳይት ሲኖረን። ምክንያቱም ያንን ቢዝነስ በጀመራችሁ ሰዓት አንድ ሰው ከእናንተ ጋር ቢዝነስ መስራት ቢፈልግ ወይ ስለ እናንተ ማወቅ ቢፈልግ ጉግል ሰርች ቢያደርግ የላችሁም። ስለዚህ ሊያምናችሁ አይችልም። ስለዚህ ዌብሳይት መስራት በጣም አስፈላጊ ነው እላለሁ።
አራተኛው ስህተት ነው ብዬ ማስበው ማናችንም ቢሆን ኦንላይን ቢዝነስም ሆነ ኦፍላይን ቢዝነስ ለመጀመር ስናስብ ትክክለኛ ማይንድሴት ይዞ አለመነሳት ነው ወይም ፖዚቲቭ ማይንድሴት ይዞ አለመነሳት ነው። እፈራለሁ ወይ ኮንፊደንስ የለኝም ይሄ ነገር የለኝም ወይም ደግሞ ይሄ ነገር ባረክ ሰው ምን ይለኛል ወይም ደግሞ ይሄ ነገር እንደዚህ ለኔ አይነት ታይፕ ሰው አይሆንም እንደዚህ አይነት የመሳሰሉ እኛን ብሎክ እና ሊሚት የሚያደርጉ አስተሳሰቦችን በፍጹም ማስወገድ አለብን። ምክንያቱም አንድ ሰው you know ማደግ ከፈለገ መለወጥ ከፈለገ እነዛ አስተሳሰቦች መቀየር አለበት መጀመሪያ። እነዛ አስተሳሰቦች ወደንም ሳይሆን you know ሳናስበው ሳንፈልገው የመጡ ኔጌቲቭ አስተሳሰቦች ሊሆኑ ይችላሉ። ምክንያቱም ከእድገታችን ጀምሮ እንደዛ አይነት ነገሮች እየተነገረን ካደግን እንደዛ አይነት አስተሳሰብ ነው ይዘን የምንመጣው። እነዛን ነገሮች ሰብረ መውጣት ያስፈልጋል ወይም ኮንዲሽን ማድረግ ይቻላል። ይቻላል ወይ ከኔጌቲቭ ማይንድሴት ወደ ፖዚቲቭ ማይንድሴት መምጣት? በጣም ይቻላል። ይሄንን ሙሉ ቪዲዮ ሰራበታለሁ። ግን አንድ ሰው ማንኛውንም ነገር መስራት ሲጀምር ቢዝነስ ብቻ ላይሆን ይችላል፣ ትምህርት ለመማር ሲፈልግ ወይም ደግሞ ወደፊት ነው የሚያደርገው ነገር እቅድ ሲኖረው እነዛን አይነት ሊሚት የሚያደርጉን ብሎክ የሚያደርጉን አስተሳሰቦችን አሸንፎ ማለፍ አለበት። እና ሰክሰስፉል የሆኑ ሰዎች ቢዝነስ ሲያወሩ ማንኛውም ሰው የፈለገበት ቦታ ለመድረስ ፖዚቲቭ ማይንድሴት ያስፈልገዋል ይላሉ። ይሄ በጥናትም የተረጋገጠ ነገር ነው፣ ዝም ብሎ ወሬ ብቻ ሳይሆን በሳይንስም በስፒሪቹዋሊም በጣም የታወቀ ነገር ነው። እና ያ ማይንድሴት ለማምጣት እንግዲህ ያንን አስተሳሰባችሁን ልብ ብላችሁ አይታችሁ ያንን ወደ ፖዚቲቭ ለመቀየር የምታደርጉ ከሆነ በየቀኑ ይፈርት እያደረጋችሁ ነው ማለት ነው። ስለዚህ ያንን አድርጉ ለማለት ነው። አምስተኛው ስህተት ነው ብዬ የማስበው አንድ ሰው ቢዝነስ ለመጀመር ሲፈልግ ኦንላይን ቢዝነስ ነው ማወራው እኔ ስለ ኦንላይን ቢዝነስ መጀመር ሲፈልግ በአጭር ጊዜ ውስጥ በትንሽ ስራ ሰክሰስፉል እንደሚሆን ኤክስፔክት ማድረግ ነው። እንደዛ አይነት ሪያሊስቲክ የሆኑ ኤክስፔክቴሽን ይኑረን። ቢዝነስ ሲባል ቢዝነስ ነው፣ ስራ አለው። ኢንቨስት ማድረግ ሊኖርበት ይችላል። ኢንቨስት ማድረግ ካለባችሁ አርጉ። ያንን ቦታ ለመድረስ ትልቁን ቦታ ለመድረስ እዚች ጋር ትንሹን ወጪ መፍራት ማቆም የለብንም። እና ትልቅ አላማ ይዞ የተነሳ ሰው እንደዚህ አይነት ነገሮችን ማሰብ የለበትም። ማድረግ ያለበትን ሁሉ ማድረግ አለበት። ስለዚህ ኤክስፔክቴሽናችንን ወይም ደግሞ የምንጠብቀውን ነገር እናሳንሰው ወይም ትክክለኛ የሆነ ነገር ይሁን። አንድ የሆነ ክሊክ አድርጋችሁ የምታገኙት ነገር የለም። ስለዚህ ከዛ ቢዝነስ የምትጠብቁት ነገር ሪያሊስቲክ ይሁን፣ በትክክለኛ አመዛዝነን አድቫንቴጅ ዲስአድቫንቴጅ፣ ምን አይነት ስራ ይፈልጋል ይሄ ቢዝነስ ሞዴል፣ ብገባ ምን ያስፈልገኛል የሚሉትን ነገሮች ኤክስፔክት አድርገን መግባት አለብን። ምክንያቱም እነዚህ አይነት ነገሮች ናቸው ጊቭ አፕ እንድናደርግ የሚያደርጉን። በአንድ ሳምንት ውስጥ 100,000 ብር አገኛለሁ ብላችሁ ጀምራችሁ በአንድ ሳምንት ውስጥ 100,000 ብር ካላገኛችሁ ጊቭ አፕ ልታደርጉ ነው ማለት ነው። ስለዚህ በማንኛውም የምንገባበት ቢዝነስ ሞዴል ውስጥ ሪያሊስቲክ የሆኑ ኤክስፔክቴሽን ይኖረን። በአንድ ቀን ወይም ደግሞ በአንድ ሳምንት ወይ በአንድ ወር ውስጥ ማንም ሚሊዮነር የመሆን ቻንስ የለውም አለስ ሎተሪ ቆርጦ እድለኛ ሆኖ ካልደረሰው በስተቀር። ስለዚህ ትክክለኛ የሆነ ኤክስፔክቴሽን ይኖረን ለማለት ነው። ወደ ስድስተኛው ነጥቤ ስመጣ ብዙዎቻችን አንድ ነገር ለመጀመር ቀድመን ስናስብ ምንፈራው ነገር ፌል ማድረግን ነው። ፌል ማድረግን በጣም ብዙዎቻችን ከመፍራታችን የተነሳ አንጀምረው። ምክንያቱም ፌል ማድረግ ሁልጊዜ እንደ መጥፎ ነገር ስለሚታይ ማለት ነው። ግን እኔ ዛሬ ልነግራችሁ የመጣሁት ፌል ማድረግ እንደውም በበጎ መልኩ እንድታዩት ነው። ፌል ስታደርጉ ነው ሪል ኤክስፒሪየንስ ሪል ኖሌጅ የምታገኙት። እና እንደውም ፌል ካላረገው ሰው የተሻለ ኖሌጅ ይኖራችኋል። ቀጥሎ ያለውን ስቴፕ ታውቁታላችሁ፣ ወይም ደግሞ ሌላ አማራጭ መፈለግ ካለባችሁ ሌላ አማራጭ ትፈልጋላችሁ ማለት ነው። ስለዚህ ፌል ለማድረግ ተፈርቶ ወይም ደግሞ ፌል ማድረግ ሰው ምን ይለኛል የሚለውን ነገር ተፈርቶ ወደኋላ ከመቅረት እጁንም እግርንም ነክሮ በኋላ ቴስት ካረጉ በኋላ ሪል ያለውን ኤክስፒሪየንስ ከወሰዱ በኋላ ማቆምም ካለ ማቆም ወይም ደግሞ መቀየርም ካለብን መቀየር ይሻላል። ምክንያቱም ከሩቅ ሆነን የምንፈራው ነገር ምናልባት ስንገባበት ያ ይሆናል ስኬታማ የሚያደርግን ወይም ደግሞ ቀድመን የፈራ ነው እኛ ብሎክ ያደረገን ያ ፍርሃታችን ሊሆን ይችላል። ከዛ ከፍርሃታችን ጀርባ ሊሆን ይችላል ሰክሰሳችን ያለው። እና ፌል ማድረግ አትፍሩ። ፈሩት ነገር የምትፈሩት መጀመሪያውኑ ትልቅ ሆኖ መስሎ ስለታያችሁ ነው። ስለዚህ ያ ትልቅ ሆኖ የታያችሁ ነገር ሜቢ ከበስተጀርባው ትልቅ ነገር ይዞላችሁ መጥቷል። ሜቢ ሌላ ማንነታችሁን አክቲቬት የሚያደርግ ነው። ፌል ማድረግ ተፈርቶ ቢዝነስ አለመጀመር ትልቅ ስህተት ነው ብዬ ነው የማስበው። ማንም ሰው ፌል ሳያደርግ ሰክሰስፉል አይሆንም። ማናችንም ቢሆን በህይወታችን ስንመጣ ፌል ያደረግንበት ነገር አለ። ከዛ ግን ካልሞትን በስተቀር ስትሮንግ ሆነን ነው የቀጠለው አይደል?
ትልልቅ ሀብታሞችም ሆኑ ስኬታማ ሰዎች ፌል አድርገው ነው እዚህ የደረሱት። ስለዚህ ፌል ማረቅ ፈርታችሁ ሳትጀምሩ እንዳትቆዩ ለማለት ነው። ሰባተኛውና የመጨረሻው አቮይድ ማረግ ያለብን ስህተት ነው ብዬ ማስበው፣ መጀመሪያ ላይ በተለይ ኦንላይን ቢዝነስ ለመጀመር ስናስብ ብዙዎቻችን ሁሉን ነገር በራሳችን መማር እንፈልጋለን። ይሄ የኔም ስህተት ነበረ። ሁሉን ነገር በራስ መማር አይቻልም። ማንኛውም ቢዝነስ ሲገነባ በነፃ የሚገኙ ኢንፎርሜሽን ላይ አይገነቡም። ማንኛውም አይነት በነፃ የሚሰጡት ኢንፎርሜሽን አንድን ሰው ሚሊዮነር ወይም ሰክሰስፉል ሊያደርጉት አይችሉም። በጣም ሬር ነው እንደዛ አይነት ነገር። ምክንያቱም አላማችን ሎንግ ተርም ሰክሰስ ከሆነ ሁሉን ነገር በራሳችሁ ለመማር አትሞክሩ። ነው ራይት ሜንተር ወይም ደግሞ ትክክለኛ ያንን ኢንፎርሜሽን የሚነግራችሁ ሰው ማግኘት አለባችሁ። በኮርስ መልክ ልትወስዱ ትችላላችሁ፣ ወይም ደግሞ ትንሽ ኮርስ ላይ ኢንቨስት ላለማድረግ ብለን ትልቁን አላማችንን እናስተነካክለዋለን ማለት ነው። ምክንያቱም ዞሮ ዞሮ የምናገኘው ኢንፎርሜሽን ሙሉ ፐርሰንት አይደለም። ማንኛውም ሰው ኦንላይን ላይ በዩቲዩብ ሆነ በምን የምታዩት ኢንፎርሜሽን የሚሰጣችሁ ኢንፎርሜሽን 100% አይደለም፣ ወይም ደግሞ የምትፈልጉበት ደረጃ አያደርሳችሁም። ዛሬ የተወሰነች ብር ሊያስገኛችሁ ይችላል። አንድ ሲሆን ነገር አስተምራችሁ በዛ የተነሳ የሆነች ነገር ልታገኙ ትችላላችሁ። ግን የእናንተ ፕላን ሎንግ ተርም ቢዝነስ ከሆነ ትልቅ ኦርጋናይዜሽን ቢውልድ ማድረግ ከሆነ ወይም ደግሞ በህይወታችሁ ሰክሰስፉል የሚያደርጋችሁን ቢዝነስ ቢውልድ ማድረግ ከፈለጋችሁ ትክክለኛ ኮርስ መውሰድ ያስፈልጋል፣ ወይም ያንን ስኪል የሚያስተማራችሁ ሜንተር መቅጠር ያስፈልጋል። እና ያንን አታድርጉ ወይም ደግሞ ኢንቨስት አድርጉ። ለዛ ነገር ወርዝ ያደርገዋል። ምክንያቱም እናንተ የምታገኙት ልምድ ለዘላለም ከእናንተ ጋር ነው የሚቆየው። ኢቨን ቢዝነሱ እንኳን ወዲያው ባትጀምሩ ያ ነገር እስካላችሁ ድረስ ኤኒ ታይም መጀመር ትችላላችሁ። ስለዚህ ስህተት ነው ብዬ ማስበው ሁሉን ነገር በራስ ለመማር መሞከር ነው። ከዩቲዩብም ከጉግልም የተለያየ ኢንፎርሜሽን ልታገኙ ትችላላችሁ። እነዛ ኢንፎርሜሽን ግን 100% ለእናንተ ቢዝነስ ቢልድ ለማድረግ በቂ ኢንፎርሜሽን አይደለም ነው የምለው። በአፊሊት ማርኬቲንግ ኮርስ ለመውሰድ ከፈለጋችሁ ትልቅ ቦታ ለመድረስ ወይም ደግሞ ሎንግ ተርም ሰክሰስፉል ለመሆን እፈልጋለሁ ካላችሁ ዌብሳይቴን ዲስክሪፕሽን ሊንክ ውስጥ አለ። እዛ ውስጥ ብትገቡ ኮርስ ስቴፕ ባይ ስቴፕ የሚያስተምራችሁ አለ መማር የምትፈልጉ ከሆነ ለዚያ በየጊዜው ማወጣውን ቪዲዮ መመልከት ትችላላችሁ። አይ ሆፕ የዛሬውን ቪዲዮ እንደወደዳችሁና እንደተማራችሁበት። የሚቀጥለው ቪዲዮ ላይ ስንገናኝ ሰላም ቆዩ። ቻው።